ሙዚቃ ያለም ቋንቋ ስለሆነ የሁሉንም በህረሰብ ያጠናው መስፈን ጀምራለሁ። ማን አይደለም ወይ ባላገሩ ናፈቀኝ ደብሰው ግራገሩ ድምጽ እንዳለኝ አላቅ ነበር። ያው ትምርት ቤት ግን ያንድ ሰዓት መንገድ ተመላልሼ ስለነበር ምማረው ወደ ትምርት ቤት በመሄድበት ሰዓት ብዙ አንጎራጉር ነበር። የመጀመሪያው ስራዬ የውሜ ወላሊያ የግጥሙ ደራሲ ዓለም ፀሐይ ወዳጆናት 3 የልብ ቀዶ ጥገና ርጌ ተርፍ ያለው ከዛ ሞት እንዳለ የተረዳሁት የዛኔ ነው። ደሙ ለእግዚአብሔር በመስጋና እግዚአብሔርን ያመሰገንኩ ለለፍዬ ደረገኝ ልጅ ደረገኝ እጄን ይዞ ከሳት መጣቀ። ስለ አንድነት ማውራት ወይ በጽሁፍ መልክ ብታ ከመታቀርቢ ሰውን በዘፈን መልክ ብታቀርቢለት ሞር ያቀራረባል።